አንድ ሰው ሙሉ ሆነ የሚባለው ስለራሱ ትክክለኛ ዕውቀት ሲኖረው ራሱን በትክክል መውደድና መንከባከብ ሲችል ማንነቱንና ዓላማውን ሲያውቅ ከእግዚአብሔር ጋር ከፈጣሪው ጋር ትክክለኛ የሆነ ግንኙነት ሲኖረው አንድ ሰው ሙሉ ነው። ሰዎች የፍቅር ግንኙነት ውስጥ ሲገቡ ፍቅር ልክ እንደ ወንዝ ነው። ይቅሊ ፍቅር ምንድነው ስንል ማካፈል ነው። ህይወታችንን ማካፈል፣ ሰላማችንን ማካፈል፣ ማንነታችንን ማካፈል፣ አንዳንዴ ገንዘባችንን ማካፈል። በብቸኝነት ጊዜ ውስጥ ማለፍ ትልቅ ጥቅሙ ምንድነው? በረከቱ ምንድነው? እንደገና ደግሞ ለሪሌሽንሺፕ ዝግጁ እንደሆነን በምንድነው የምናቀው? ወጭ ብዙ ጊዜ ይለያዩና ለመለያየታቸው ምክንያት ምንድነው ስትሏቸው ትክክለኛ ሰው ትክክለኛ ባልሆነ ጊዜ እኔማ ምርጥ ሰው ነው ማቀበው። ከተመረ ያለው ገንዘብ አለኝ፣ ቆንጆ ነኝ፣ ሰዎች ይፈልጉኛል፣ ሶ ምርጥ ሰው ነው ማቀበው። ነገር ግን በጣም የምነግራችሁ አንድ ቁም ነገር ቢኖር ምርጥ ሰው ከማግኘታችሁ በፊት እናንተ ናችሁ ምርጥ መሆን ያለባችሁ። ስለዚህ ለምትመሰርቱት ግንኙነት እናንተ ምንድናችሁ? ስጦታ ናችሁ ወይስ እርግማን ናችሁ? ሰላም ጤና ይስጥልኝ፣ እንደምን አላችሁ? ሳሙኤል ነኝ። ዛሬም ከኖርኩት በሌላ ርዕስ በሌላ ቪዲዮ ወደ እናንተ መጥቻለሁ። በዚህ ቪዲዮ በጣም ብዙዎቻችሁ እንደምትጠቀሙ ተስፋ አድርጋለሁ። ይህን ቪዲዮ ከመጀመራችሁ በፊት ሰብስክራይብ ማድረግ እንዲሁም ይህን ቪዲዮ ላይክ አድርጋችሁ መመልከት አትርሱ። ሁልጊዜ ለምትጠይቁን ጥያቄ መልስ የምንሰጥበትን ቪዲዮ ወደ እናንተ እያዘጋጀን እንገኛለንና እንዳቀርብላችሁ የምትፈልጉትን ነገር ኮመንት ላይ መጻፍ አትዘንጉ። በጣም ደስ ብሎኛል 100,000 ልንገባ ስለሆነ። ስንገባ ደግሞ ከእናንተ ጋር መጥቼ ሰልብሬት የምናደርግ ይሆናል። ሌሎች አዳዲስ ነገሮች የሚኖሩ ይሆናል። እስከዛው እንግዲህ መልካም ጊዜ። ዛሬ እኔ በግሌ ከዚህ በፊት አሁን እንደማቀው ባወቅኩት ብዬ የምመኘውን ነገር ሰዎች በነገሩኝ ባስተማሩኝ ብዬ የማስበውን ነገር ነው ወደ እናንተ ይዤ የመጣሁት። እንዲሁም የብዙ ትዳር መፍረስ፣ የብዙ ሪሌሽንሽፕ አስቸጋሪ መሆን፣ የብዙ ሰዎች ስቃይ መንስኤ የሆነውን ችግር ዛሬ ከስር መሰረቱ ተነስተን መፍትሄውን የምናገኝለት ይሆናል። የብዙውን ሰዎች ቀንበር ከላያቸው ላይ የምናነሳ ይሆናል። በጣም ኤክሳይትድ ሆኛለሁ ይህንን ነገር ወደ እናንተ ይዤላችሁ ስመጣ። ዛሬ የምናወራው ስለ ሲንግል ስለመሆን ወይም ደግሞ በአማርኛ ነጠላ ስለመሆን ነው ማለት ነው። ሰዎች ብዙ ጊዜ ይህንን ነገር በስነ ስርዓት ቆም ብለው አያስቡበትም። እንደገና ደግሞ በቤተሰቦቻችን፣ በአስተዳደጋችን፣ በአካባቢዎቻችን እነዚህ ነገሮች በስነ ስርዓት አልተማርናቸውም ወይም ደግሞ ቁም ነገር ሰጥተን አላሰብንባቸውም። ነገር ግን የሁሉ ነገር መንስኤ፣ የሁሉ ነገር የፍቺ መንስኤ፣ የግጭት መንስኤ፣ ሰዎች በግንኙነት ውስጥ ገብተው አጉል የሆነ ነገር ውስጥ የመግባታቸው ምክንያት ይሄ ሆኖ እናገኘዋለን። ዛሬ ስለዚህ ጉዳይ የማወራበት ትልቁ ምክንያት ብዙዎቻችን ሪሌሽንሽፕ ውስጥ ገብተን ሪሌሽንሽፕ ስንገባበት በጣም የሚያስደስት በጣም ደስተኛ የሆነ ወደፊት የምናስብበት ብዙ ነገር የምናይበት ሆኖ ሳለ ነገር ግን ከገባን በኋላ ብዙ ችግሮችን ዲስከቨር የምናደርግበት ብቸኝነታችንን ፈርተን የገባንበት ግንኙነት የበለጠ ሌላ አዘቅት ውስጥ የሚከተን እየሆነ ስለመጣ ብዙዎቻችሁ በምትጠይቁኝ መሰረት የብዙ ሰዎችን ችግር አይቼ ከኔ የላይፍ ኤክስፒሪየንስ እንዲሁም ደግሞ እውነታውን ነገር እየጠቀስን እናወራለን ማለት ነው። በጣም ደስተኛ ነኝ ይህንን ነገር ዛሬ ለማውራት ስለቻልን፣ እግዚአብሔር እድሉን ስለሰጠን በጣም ደስተኛ ነኝ። እናንተም ይህን ቪዲዮ እስከ መጨረሻው ከተመለከታችሁ ትጠቀሙበታላችሁ ማለት ነው። ሁልጊዜ ማሰብ ያለብን ማስታወስ ያለብን ብቸኝነት ወይም ደግሞ የብቸኝነት ጊዜ ወይም ደግሞ የፍቅር ግንኙነት ያልገባንበት በብቻችን ህይወታችንን የምንመራበት ጊዜ ከፍቅር ግንኙነት ወይም ደግሞ ከትዳር እኩል በጣም አስፈላጊ ነው። ምናልባትም ደግሞ ከዛ የበለጠ አስፈላጊ ጊዜ ነው። ሰዎች ወደዚህ ነገር ከመግባታቸው በፊት ቁጭ ብለው ብቻቸውን ማሰብ ያለባቸው፣ ቁጭ ብለው ብቻቸውን ዲስከቨር ማድረግ ያለባቸው በጣም ብዙ ነገር ስላለ ማለት ነው። አንዳንድ ጊዜ ይወደናል፣ ያፈቅረናል፣ ትወደኛለች፣ ታፈቅረኛለች፣ ስለ እኔ መልካም ታስባለች፣ ስለ እኔ መልካም ያስባል ብለን የምንገባባቸው ግንኙነቶች የምንሰቃይበት ነገር ይሆናሉ። የምንወዳቸው ይወደናል ብለን የምናስባቸው ህይወታችንን ዴዲኬት አድርገን ህይወታችንን ሙሉ ሰጥተናቸው የምንኖራቸው ሰዎች የሚያሰቃዩን ጋኔን ይሆኑብናል። ይሄ ነገር ሁሉ የሚፈጠረው በብቸኝነታችን ጊዜ መስራት ያለብንን ነገር ባለመስራታችን፣ በብቸኝነት ጊዜ ማለፍ ያለብንን ስቴጅ ባለማለፋችን ብቻ ነው ማለት ነው። ባለማለፋችን ምክንያት ነው ማለት ነው። ስለዚህ ይሄንን ነገር እንዴት ነው ማለፍ ያለብን? በብቸኝነት ጊዜ ውስጥ ማለፍ ትልቅ ጥቅሙ ምንድን ነው? በረከቱ ምንድን ነው? እንደገና ደግሞ ለሪሌሽንሽፕ ዝግጁ እንደሆንን በምንድን ነው የምናቀው? መች ወደ ሪሌሽንሽፕ ውስጥ እንግባ የሚሉትን ነገሮች ይሄ ቪዲዮ መልስ ይሰጣችኋል ማለት ነው። ሰዎች ብዙ ጊዜ ምርጥ ስለሆኑ
ራሳቸውን ቆንጆ ቦታ ላይ ስላዩት እንደገና እኔ ዝግጁ ነኝ በስራ ተምሬ ጨርሻለሁ ገንዘብ አለኝ ቤተሰቡ እንዳገባ ይፈልጋል ጓደኞቼ አግብተዋል ተብሎ ወደ ትዳር ውስጥ ይገባል እንዲሁም ብዙ ጊዜ ስናስተውል የብዙዎቻችን አስተዳደግ በባህላችን እንዲሁም ደግሞ በቤተሰባችን ውስጥ የተለመደ ነገር አለ አንድ ሰው ይወለዳል ያድጋል ይማራል ከዛ በኋላ ስራ ይይዛል ከዛ በኋላ ልክ እንደ ሌላ ስቴፕ ደግሞ አግባ የሚል ጥያቄ ወይ ደግሞ ላግባ የሚል ጥያቄ ይመጣል እድሜ ልካችንን ሳናስብበት የቆየ ነው አሳለፍናቸው የህይወት መንገዶቻችን የቆሰልናቸው ቁስሎች የደከምናቸው ድካሞች ገና ሳናገግም ገና እነዛ ነገሮች ሳናስተካክል ከቤተሰብ ቁጥጥር ውስጥ እንደወጣ ሌላ ቤተሰብ ለመመስረት ተምን ይሄደበት መንገድ ያ በጣም አደገኛ ይሆንና ትዳሮቻችንን የሚያበላሽ ወደፊት የምናስባቸው ነገሮች ወደ አልተፈለገ ነገር ውስጥ የሚከተን ነገር ነው በብቻኝነት ጊዜ ውስጥ የምናሳልፋቸው ብዙ ወሳኝ የሆኑ ነገሮች አሉ አንድ ሰው በቤተሰቡ ውስጥ የሚያድግበት ጊዜ የቤተሰቡን አመራር የቤተሰቡን ህይወት ጥሩም ይሁን መጥፎ እያየ ነው እያደገ የሚመጣውና ያንን ነገር ይዞ ተከትሎ ሲመጣ በምን አይነት ህይወት መኖር እንዳለበት ብቻውን ሆኖ ዲስከቨር ማድረግ አለበት ስፔሻሊ ወንዶች የምትሰሙኝ ካላችሁ ይሄ ታይም ለእናንተ ወሳኝ ነው ሲንግል ወንዶች ካላችሁ ሲንግል ሴቶች ካላችሁ እናንተ ይሄንን ትምህርት ሪሌሽንሺፕ ውስጥ ከመግባታችሁ በፊት እየተማራችሁ ስለሆነ እድለኛ አላችሁና እንኳን ደስ አላችሁ በዚህ አጋጣሚ ምክንያቱም በጣም ወሳኝ የሆኑ ማወቅ ያለብን ነገር እንድናውቅ ስለሚሆን ማለት ነው አመጀመሪያው ላስቀምጥላችሁ የምፈልገው ነገር የፍቅር ግንኙነት የምድር ጉዳይ ብቻ ነው ወይም ደግሞ የናንተ ምርጫ ነው አለመምረጥ መብት አላችሁ የፍቅር ግንኙነቱ ሳትገቡ ትዳሩ ሳትገቡ ደስተኛ ህይወት መኖር ትችላላችሁ ይሄንን ኦፕሽን አይምሯችሁ ውስጥ በሚገባ ማስቀመጥ አለባችሁ ብቻኛ መሆን ወይም ደግሞ ያላገባ ሰው መሆን ማለት በህይወት ውስጥ የከሰረ ሰው ወይም ደግሞ ደስተኛ ሳይሆን የሚኖር ሰው ማለት አይደለም ሰዎች አክቹሊ አላማቸውን ተከትለው እኔ ይሄን ነገር ብቻ እያደረኩኝ ሳላገባ የፍቅር ግንኙነት ውስጥ ሳልገባ መኖር እፈልጋለሁ ሲሉ በህይወት ውስጥ አልከሰሩም እንደገና ደግሞ በህይወት ውስጥ የጎደለባቸው ነገር አይኖርም ያ ትክክለኛ የሆነ ምርጫ ነው ሰዎች ያንን የምትመርጡ ከሆነ the relationship የሚበቃ ትዕግስት የሚበቃ ፍቅር የሚበቃ የሆነ ማንነት እስከሌላችሁ ድረስ ያንን እንደ አማራጭ ማያዝ በጣም ትክክለኛና ወሳኝ ነገር ነው ስለዚህ ይሄንን አማራጭ ካይምሯችሁ ውስጥ ማጥፋት የለባችሁም ይሄ ግን የሚሆነው ሲንግል በሆናችሁ ጊዜ ብቻ ነው ማለት ነው ሰው ይሄ አማራጭ እንዳለ በግልጽ ዛሬ ለነግራችሁ ፈልጋለሁ እንደዛ ሆናችሁ ደስተኛ መሆን ትችላላችሁ ብዙ ጊዜ በሀገራችን ውስጥ ሴቶች እድሜያቸው ገፋ ያለ ሲመጣ በጣም ብዙ የቤተሰብ ጫና አለ ማግባት አለብሽ በቃ ከዚህ በኋላ ቆመሽ ልቀሪ ነው ወይ or something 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 ማግባት የሚፈልግ ሰው በጊዜው መጠቀም አለበት ነገር ግን ማግባት የማይፈልግ ሰው ደግሞ አማራጩ በትክክል ሊቀመጥለት ይገባል በእያምናለው ምክንያቱም ሁለት ሰዎች የስቃይ ኑሮ እድሜ ልክ ከሚኖሩ ደግሞ ይሄንን አማራጭ አንድ ሰው አይቶ መኖር ይችላል ብዙ ጊዜ ሰዎች ወደ ፍቅር ግንኙነት ውስጥ የሚገቡበት ብዙ ምክንያት አለ ለምሳሌ ሰዎች ጓደኞቻቸው ወደ ፍቅር ግንኙነት ውስጥ ስለገቡ እድሜያቸው ስለደረሰ ገንዘብ ስላላቸው ወይ ደግሞ ገንዘብ ስላጡ ሰላም ስላነሳቸው ደስተኛ መሆን ስለሚፈልጉ እንደገና ደግሞ ብቸኝነት ስለተሰማቸው በህይወታቸው ሴኩር መሆን ስለሚፈልጉ ልጅ መውለድ ስለሚፈልጉ በጣም ብዙ ምክንያት አለ እነዚህ ሁሉ ምክንያቶች ግን የፍቅር ግንኙነት ለመመስረት የትዳር ለመመስረት በቂ ምክንያት ወይም ደግሞ ትክክለኛ ምክንያት አይደሉም አዎ እነግራችኋለሁ እነዚህ ምክንያቶች ብቸኝነታችሁ ለብቻችሁ ሰርቬይ ማድረግ ስለከበዳችሁ ገንዘብ ስላላችሁ ሰዎች ስለነገሯችሁና ሴክሹዋል ፍላጎት ስላላችሁ የምትመሰርቱት ትዳር ትክክለኛ መስፈርቱን የያዘ አይደለም ሶ ትክክለኛ ነገር ምንድነው ካላችሁኝ የሰው ልጅ ሙሉ ሲሆን ደስተኛ ሲሆን ነው ወደ ትዳር ውስጥ የሚገባው ወይም ደግሞ ወደ ፍቅር ግንኙነት ውስጥ የሚገባው አንድ ሙሉ ሰው በውስጡ የተሞላውን ደስታ በውስጡ የተሞላውን ማንነት በውስጡ የተሞላውን ሰላም ሴኩሪቲ ለሚወደው ሰው ማካፈል ወይም ደግሞ የሚያካፍልበት ግንኙነት ነው የፍቅር ግንኙነት ማለት ሰው የፍቅር ግንኙነት ውስጥ የምትገቡት ራሳችሁን ሼር ለማድረግ እንጂ ሰውን
ለመውሰድ ወይም ደግሞ የሰውን ህይወት ቆርሳችሁ ወደ እናንተ ለማድረግ አይደለም። ብዙ ጊዜ የተነገረን ወይም ደግሞ የኛ ማህበረሰብ በጣም ትልቁ ችግር ሰው ላይ ፎከስ ያደርጋል። እንትናኮት አገባ እንትናኮ አገባች እና አንተ ለምንድነው ማታገቡት አንቺ ለምንድነው ማታገቢው ምንድነው ችግሩ? ብዙ ፎከስ ተደርጎ የሚነገረን ሰዎች ሲያገቡ ነው፣ ወይም ደግሞ ሰዎች አግብተው ደስተኛ መሆናቸው ነው፣ ወይም ደግሞ ልጅ መወለዳቸው ብዙ ነገር ላይ ነው ፎከስ የሚደረገው። ነገር ግን ፎከስ መደረግ ያለበት እኔ ምን ፈልጋለሁ ወይም ደግሞ እዚህ ምድር ላይ ለምንድን ነው የመጣሁት፣ እኔ ማን ነኝ፣ ምንድነው የምሰጠው፣ ምንድነው የምቀበለው የሚባለውን ነገር በትክክል መረዳት መቻል ነው። ብቸኝነት የሚሰማችሁ ከሆነ እናንተ ብቸኝነታችሁ ለምን እንደምትሸሹ፣ ብቸኝነትስ ለምን እየተሰማችሁ እንደሆነ ማወቅ አለባችሁ። ብቸኝነት ሰዎች የሚሞሉት ቀዳዳ አይደለም። ይልቅ ሪሌሽንሺፕ ውስጥ ስትገቡ፣ የፍቅር ግንኙነት ውስጥ ስትገቡ፣ ወደ ትዳር ውስጥ ስትገቡ ብቸኝነታችሁ የበለጠ ከተደበቀበት እየተገለጠ ይመጣል እንጂ ብቸኝነታችሁ መፍትሄ በፍጹም አያገኝም። በፍጹም ለብቸኝነታችሁ መፍትሄ ሰዎች ሊሆኑ አይችሉም። ስፔሻሊ የፍቅር ግንኙነት ወይም ደግሞ በተቃራኒ ጾታ ውስጥ የምናገኛቸው ሰዎች በፍጹም ለብቸኝነታችሁ መፍትሄ አይሰጧችሁም። ለዛ ነው ብቸኝነት ሲሰማችሁ የፍቅር ግንኙነት ውስጥ መግባት የሌለባችሁ። ብዙ ጊዜ እኛ ራሳችንን ስለማንወደው፣ በራሳችን ደስተኛ ስላልሆንን፣ ብቸኝነት በጣም ስለሚሰማን፣ ወደፊታችንን ስናስበው ስለሚያስፈራን ትዳር ወይም ደግሞ የፍቅር ግንኙነት ውስጥ በመግባት ያንን ነገር ለመሸፈን እንሞክርና በውስጣችን ያለውን ጎዶሎነት ሌላ ሰው አምጥተን ወደ ራሳችን ለመቅዳት እንሞክራለን። ያ አካሄድ ምን ይሆናል መሰላችሁ? ያ አዲስ የመጣውን ሰው እያጎደልን የኛ ቀዳዳ ስለማይሞላ ቢፈሱ እኛን መሙላት ስለማይችሉ ሙሉ ሆኖ የመጡትን ሰዎች አጉድለን እኛም ደስተኛ ሳንሆን እነሱም ደስተኛ ሳይሆኑ የተበላሸ ህይወት እንድንኖር እንሆናለን። ብዙ ጊዜ ሰዎችን ሰምታችሁ ሊሆን ይችላል፣ እኔማ ምርጥ ሰው ነው የማገባው፣ በቃ ተምር ያለው ገንዘብ አለኝ፣ ቆንጆ ነኝ፣ ሰዎች ይፈልጉኛል፣ ሶ ምርጥ ሰው ነው የማገባው። ነገር ግን በጣም የምነግራችሁ አንድ ቁም ነገር ቢኖር ምርጥ ሰው ከማግኘታችሁ በፊት እናንተ ናችሁ ምርጥ መሆን ያለባችሁ። ሰዎች የነገሩን ኦፍኮርስ ወንድ ስትሆን ገንዘብ ካለህ፣ ጥሩ ስራ ካለህ፣ ሰስቴን የሚያደርግ ነገር ካለህ በቃ አንተ ምርጥ ሰው ነህ። ኖ፣ አስተሳሰብህ እንዴት ነው? ውስጥህ ያለው ሰላም እንዴት ነው? ውስጥህ ያለው ማንነት እንዴት ነው? የተገነባ ማንነት አለህ ወይ? የተገነባ ማንነት አለሽ ወይ? የምትሰጠው ፍቅር አለህ ወይ? ገንዘብ አላልኩም፣ የምትሰጠው ፍቅር፣ የምትሰጠው ማንነት፣ የምታካፍለው ደስታ አለህ ወይ? የምታካፍለው ሴኩሪቲ ፊውቸር አለህ ወይ? ደስታ አለህ ወይ? የምትሄድበት መንገድ አላማ አለህ ወይ? እነዚህ ነገሮች በጣም ወሳኝ ናቸውና ምርጥ ሰው ከማግባታችሁ ወይም ደግሞ ምርጥ ሰው ከመፈለጋችሁ በፊት እናንተ ራሳችሁ ምርጥ ሰው መሆን አለባችሁ። ያንን ነገር ነው የምትስቡት። ብዙ ጊዜ እኔ የሚያጋጥሙኝ ወንዶች ሁሉ ችግር አለባቸው። ወንዶች የሚታመኑ አይደለም፣ ሴቶች የሚታመኑ አይደለም፣ ገንዘብ ብቻ ነው የሚፈልጉት፣ ወንዶች አይታመኑም፣ ሴክስ ብቻ ነው የሚፈልጉት የሚል ብዙ ሰዎች ያጋጥሙኝ ያውቃል። ከዚህ ውስጥ ደግሞ እናንተም እንደዛ የሚል ሰው አይጠፋም። በዚህ ዘመን ፍቅር የለም፣ በዚህ ዘመን መተሳሰብ የለም፣ መፋቀር የለም የሚሉ አስተሳሰቦች እናንተም ጋር ከኛ ውስጥም አይጠፋም። ብዙ ሰዎችም ሲሉ ሰምታችሁ ሊሆን ይችላል። ለምን ይመስላችኋል የሚሉት? ሰዎች የሚውሉበት ቦታ፣ የሚያገኟቸው ሰዎች፣ ህይወታቸውን የሚመሩበት አካባቢ ምን አይነት ሰው እንደሚያገኙ ማተር ያደርጋል። ሌላው ደግሞ በግንኙነት ውስጥ ስጦታ ናችሁ ወይስ እርግማን ናችሁ? አንዳንድ ሰዎች በግንኙነት ውስጥ በጣም አስደሳች የሰዎችን ህይወት ሻይን እንዲያደርግ የሚረዱ ደስተኛ እንዲሆኑ ራሳቸውን እንዲሆኑ ማንነታቸውን እንዲያገኙ የሚረዷቸው ሰዎች ሲኖሩ፣ በተቃራኒው ደግሞ እድሜ ልካቸውን የሰቀቀን ኑሮ እንዲኖሩ የሚያደርጓቸው ሰዎች በጣም ብዙ ናቸው። ምን ልላችሁ ፈልጌ መሰላችሁ? ሰዎች ለሰዎች ስጦታ ናቸው። እግዚአብሔር ሰውን ሲሰጠን ስጦታ አድርጎ ነው፣ ወይም ደግሞ ሰዎች በህይወታችን ሲመጣ ስጦታ ናቸው። በቃ ላይክ በዙሪያችን ያሉ ሰዎች እያንዳንዱ ሰዎች ስጦታ ናቸው። ነገር ግን እነዛ ስጦታዎች ተገልብጠው እርግማን የመሆን ፖቴንሻል ደግሞ አለ። በምድር ላይ ወሳኙ ግንኙነት ከራሳችን ጋር ያለን ግንኙነት ነው። ነገር ግን ይህንን ግንኙነት ሰዎች አያስተምሩንም፣ ቤተሰቦቻችንም አይነግሩንም። በፍጹም ይህንን ነገር ተምረን አላደግነውም። እኛ አሁን ላይ በራሳችን ማምጣት ያለብን ነገር ግን ከዚህ በፊት ያልተነገረን በጣም ወሳኝ የሆነ አንድ ቁም ነገር ነው፣ ከራሳችን ጋር ያለን ግንኙነት።
ሰዎች ከራሳቸው ጋር ያላቸውን ግንኙነት በይበልጥ መገንባት የሚችሉት ሲንግል በሆኑ ጊዜ ነው ወይም ደግሞ ነጠላ በሆኑ ጊዜ ባላገቡ ጊዜ ወይ ደግሞ ባላጩ ጊዜ ነው ማለት ነው። ስለዚህ ሰዎች ይሄንን ወሳኝ የሆነውን መታለፍ የሌለበትን ከራስ ጋር ግንኙነት የምንፈጥርበትን ከራሳችን ጋር ይበልጥ የምንተዋወቅበትን ራሳችንን የምንወድበትን ራሳችንን የምንንከባከብበትን ይሄንን ጊዜ ለማሳለፍ ለምን እንሰንፋለን? መስነፋችን ግን እውነት ነው አይደለ? ብዙ ሰዎች እድሜያችን በሄደ ቁጥር እድሜያችን ከፍ ባለ ጊዜ እጃችን ላይ ተስተካክለን ለምንላቸው ነገሮች ሲበዙ ጥሩ ስራ ስናገኝ ማግባት ወይም ደግሞ ከሌሎች ሰዎች ጋር ግንኙነት መመስረት ላይ ፎከስ እናደርጋለን። ባህላችን፣ አስተዳደጋችን፣ ቤተሰቦቻችን ሁሉ የነገሩን ያንን ስለሆነ እድሜያችሁ ትንሽ ሄዶ ካላገባችሁ ምንድነው ችግሩ የሚል ጥያቄዎች በብዛት መነሳት ይጀምራሉ። ነገር ግን ከሁሉ ነገር አብልጠን መረዳት ያለብን ከራሳችን ጋር የምናሳልፈው ጊዜ በጣም ወሳኙ በጣም አስፈላጊው እንዲሁም ደግሞ ከሰዎች ጋር ላለን ግንኙነት መሰረታዊ የሆነው ቁም ነገር እሱ በመሆኑ ብዙ ጊዜ ከሰዎች ጋር ያለን ግንኙነት መሰረታዊ ችግሩ እኛ ከራሳችን ጋር ያለን ግንኙነት አለመስተካከል ወይም ደግሞ ትክክል አለመሆን ነው። ሰዎች ግን ይሄንን መረዳት ይሄንን በትክክል ማወቅ በጣም ሲጎለን እንመለከታለን። የብዙ ትዳር ፍቺ የሚፈጸመው የብዙ ትዳር አለመስማማት መበተን የልጆች ወላጅ አልባ መሆን የብዙ ችግሮች ሰዎች አጉል ሪሌሽንሺፕ ውስጥ ገብተው የማይሆን ኑሮ የመማቀቅ ችግራቸው ሁሉ ምንጩ ሰዎች ከራሳቸው ጋር ያላቸውን ግንኙነት በትክክል መምራት ስላልቻሉ ሰዎች የብቸኝነትን ጊዜ ለመውሰድ ሰነፍ ስለሆነን የምናልፈበት የህይወት መመላለስ ነው። ምን ማለት መስላችሁ? እኔ ያልወደድኩት ማንነት እኔ ብቻዬን አንድ ወር እንኳን መቀመጥ የሚከብደኝን ማንነት እኔ ከራሴ ጋር ቁጭ ብዬ መስማት ራሴን መስማት ስቀመጥ ያለ ስልክ ማልቀመጥ ሰውዬ እኔ ራሴን የማልወድ የማልንከባከብ ግን ሌላ ሴት ስትመጣ እኔ ለራሴ ከማደርገው በላይ የማደርግላት የምንከባከባት ቶሎ ቶሎ ጊፍት የምሰጣት ቶሎ ቶሎ ፍቅር የምሰጣት የፍቅር ቃላቶችን የምነግራት የፍቅር የሆኑ ነገሮችን የምሰጣት እኔ ያንን ለራሴ የማላደርግ ከሆነ deep down እኔ የማልወደው ማንነት ደብቄ የምወደውን ሌላ ሰው ወደ ህይወቴ ለማስገባት እየሞከርኩ ነው። ሰው ያ ግንኙነት ሄዶ መጨረሻ ያምረው በህይወቴ የመጣውን ሰው አጉድዬ ለኔ በቂ ሳይሆን እኔ ጎዶሎ ሆኜ ሙሉ ሆኖ የመጣን ሰው አጉድዬ የምሸኝ አይነት ሰው ሆናለሁ። ስለዚህ ብቸኝነት ጊዜ ማወቅ ያሉብን በጣም ብዙ መሰረታዊ ነገሮች አሉ። እነዚህ ነገሮች ደግሞ ከራሳችን ጋር ግንኙነት መመስረት ወይም ደግሞ ከራሳችን ጋር ግንኙነት የምንመሰርትበት መንገድ ነው። ዛሬ ሲንግል የሆናችሁ ሰዎች ይሄንን የምትሰሙኝ ካላችሁ እድለኛ ናችሁ። ምክንያቱም ዛሬ የፍቅር ግንኙነት እስከ መግባታችሁ በፊት ይሄንን ትምህርት እያዳመጣችሁ ስለሆነ ማለት ነው። የብቸኝነት ጊዜ የፍቅር ግንኙነት ውስጥ እንደምንገባበት ጊዜ ወይም ደግሞ ወደ ትዳር ውስጥ እንደምንገባበት ጊዜ በጣም ወሳኝ ጊዜ ነው። ማለፍም የሌለበት ጊዜ ነው። ለምንድን ነው ወሳኝ የሆነው? በጣም መሰረታዊ የሆነ ነገሮችን ልንገራችሁ። ሰዎች አደባልቀው የሚያዩት አንድ ነገር አለ፣ ፍቅርና የፍቅር ግንኙነት። እነዚህ ሁለት ነገሮች የተለያዩ ነገሮች ናቸው፣ አንድ ወይም ደግሞ ተመሳሳይ የሆነ ነገር በፍጹም አይደለም። ሰዎች የፍቅር ግንኙነት ውስጥ ሲገቡ ሁለት ሙሉ የሆኑ ሰዎች፣ ሁለት በራሳቸው የራሳቸው አስተሳሰብ ያላቸው የራሳቸው መንገድ ያላቸው ሰዎች ህይወታቸውን ወደ አንድነት አምጥተው በጋራ ለመጓዝ የሚሄዱበት መንገድ ወይም ደግሞ በጋራ ለመሄድ የሚወስኑበት መንገድ ነው የፍቅር ግንኙነት። ፍቅር ሲሆን ደግሞ እኛ ማንነታችንን ያለ ስስት ያለ ገደብ ያለ ሪተርን ወይም ደግሞ ምላሽ ያለመጠየቅ ያለመጠብቅ ሳንጠብቅ ምላሽ ሳንጠብቅ የምንሰጠው በጎ የሆነ ማንነታችን ያ ፍቅር ነው። ስለዚህ ቤዚክሊ ፍቅር ምንድነው ስንል ማካፈል ነው። ህይወታችንን ማካፈል፣ ሰላማችንን ማካፈል፣ ማንነታችንን ማካፈል፣ አንዳንዴ ገንዘባችንን ማካፈል፣ እኛ ራሳችን አለን ብለን የምናስበውን ነገር ያለ ስስት እና ደግሞ ያለ ምላሽ ለመስጠት የሚገፋፋን ስሜት ያ እውነተኛ ፍቅር ይባላል። ስለዚህ ፍቅር ግንኙነት ሲሆን በዚህ ስሜት ላይ ተነስቶ
የሚመሰረት ግንኙነት ነው። ለምሳሌ እንደ ቤት ምሳሌ ልስጣችሁና ቤት ሁልጊዜ ከመሰረት ይጀምራል አይደል? የፍቅር ግንኙነታችን ወይም ደግሞ ፍቅራችን ለዛ ቤት መሰረት ሲሆን ያ ቤት ግን እንዲኖርበት የሚያደርጉ በጣም ብዙ መሰረታዊ ነገሮች አሉ። ለምሳሌ አንድ ቤት መሰረት ከወጣለት በኋላ ግድግዳ ይሰራለታል፣ ጣራ ይሰራለታል። ከዛም ቤት ውስጥ ደግሞ ለመኖር የሚመቹ ቁሳቁሶች ይደረጉበታል። ስለዚህ እንዳልኳችሁ ፍቅር ግንኙነትን አይወክልም ወይም ደግሞ በሱ አይጣፋም። በፍቅር የሚመሰረት ግንኙነት ብዙ ጊዜ አይታችሁ ከሆነ በመንገድ ላይ ስትሄዱ መሰረታቸው ተጀምሮ ያላለቁ ህንፃዎችን አይታችሁ ከሆነ በፍጹም እዛ ውስጥ ገብታችሁ ልትኖሩ አይችሉ። ምክንያቱም ጥላ የለውም፣ የሚያስጠልላችሁ ነገር የለም፣ ከብርድ የሚከልላችሁ ግድግዳ የለም። ስለዚህ መሰረት ቢኖረውም ነገር ግን አትኖሩበትም። ብዙ ጊዜ ሰዎች እየተዋደዱ ይለያያሉ፣ እየተፋቀሩ ይለያያሉ። እኔ እኮ አፈቅራታለሁ ግን በቃ አልስተካከላለኝ፣ እኔ እኮ ወደዋለሁ ባልለየው ደስ ይለኛል ግን አልስተካከላለኝ፣ በቃ ልኖር አልችልም፣ ይህን ነገር መታገስ አልችልም፣ በዚህ በኩል መኖር አልችልም ሰዎች ሲሉ ሰምታችሁ ሊሆን ይችላል። ስለዚህ ሰዎች እየተዋደዱ ለምን ይለያያሉ? ፍቅር በቂ ከሆነ ፍቅር የፍቅር ግንኙነትን መተካት የሚችል ከሆነ ሰዎች ለምን ይለያያሉ? ይህንን ጥያቄ ልጠይቃችሁና እናንተ የሚመስላችሁ ኮመንት ላይ ጻፉልኝ። እኔ ግን ልንገራችሁ፣ ሰዎች ፍቅር እያላቸው እየተዋደዱ የሚለያዩበት ትልቁ ምክንያት ሪሌሽንሽፓቸውን ወይም ደግሞ የፍቅር ግንኙነታቸውን የሚያስቀጥሉ መሰረታዊ የሆኑ ነገሮችን ባለማወቃቸው ነው። ለምሳሌ ንግግር ወይም ደግሞ በእንግሊዝኛ ኮሚዩኒኬሽን፣ ሁለት ሰዎች ያላቸው ግንኙነት በመካከላቸው ገመድ ወይም ደግሞ እየተጋመደ የሚመጣ መተሳሰር ወይም ደግሞ ቦንዲንግ በመካከላቸው እየፈጠረ እነዛ ሰዎች እርስ በእርስ ዲፔንድ የሚደራረጉበትን እርስ በእርስ ጠንካራ ማንነት የሚፈጠርበትን መንገድ እየፈጠሩ ይሄዳሉ። ሰው በፍቅር ግንኙነት ውስጥ በጣም መሰረታዊ የሆነ ነገሮችን እየገነቡ ይመጣሉ። ያንን ነገር ሲያጡት ግን ያ ግንኙነት እየፈረሰ ለመኖር አስቸጋሪ የሆነ ይመጣል ማለት ነው። ስለዚህ እነዛን ችግሮች የምንፈታቸው ግንኙነት ውስጥ ገብተን በትግል ሳይሆን ከግንኙነት በፊት በብቸኝነታችን ጊዜ የምንገነባቸው ማንነቶች ናቸው። ወደ ፍቅር ግንኙነት ውስጥ ገብተው እየሰጠን እየተቀበልን የተገመደ ማንነት የተገመደ ግንኙነት መፍጠር የሚያስችለን። ስለዚህ ችግሮችን ችግር ከተፈጠረ በኋላ ችግሩን እያየን አይደለም የምናለቅሰው ወይም ደግሞ እዛ ጋ የምናወራበት፣ ችግሮችን ምንጫቸው ጋር ሄደን ማስተካከል ማረም ይኖርብናል ማለት ነው። ሌላኛው ደግሞ ምንም ያህል በህይወታችሁ ምርጥ ሰው ቢመጣ፣ የተስተካከለ ትክክለኛው ሰው ቢመጣ እናንተን ትክክለኛ ግንኙነት ማስጀመር አይችልም፣ ወይም ደግሞ ከእናንተ ጋር ትክክለኛ የሆነ ግንኙነት ውስጥ መኖር አይችልም። ይህን ነገር ጠንቅቃችሁ እንድታውቁልኝ ይፈልጋለሁ። ሰዎች ብዙ ጊዜ ይለያዩና ለመለያየታቸው ምክንያት ምንድን ነው ስትሏቸው ትክክለኛ ሰው ትክክለኛ ባልሆነ ጊዜ ይሏቸዋል። ሰውየው ትክክል ነው ግን ደግሞ ትክክለኛ ያልሆነ ጊዜ ብለው የሚያነሱበት የራሳቸው የሆነ ብዙ ምክንያት ሊኖር ይችላል። ነገር ግን ትልቁ ምክንያት የሚሆነው ሰዎች ትክክለኛ ሆነው አፍቃሪ ሆነው ወዳጅ ሆነው ወደ እናንተ ቢመጡም እናንተ ትክክለኛ ማንነት እስከሌላችሁ ድረስ፣ እናንተ ራሳችሁን እስካልወደዳችሁ ድረስ ከዛ ሰው ጋር ያላችሁ ግንኙነት የተስተካከለ አይሆንም፣ ጥሩ አይሆንም፣ ደስተኛም አያደርጋችሁም። ስለዚህ ምንም አይነት ጥሩ ሰው ቢመጣ የእናንተን የግል ችግር መፍታት የሚችል የለም። ይሄንን በደንብ አስምራችሁ በህይወታችሁ እንድትይዙ ፈልጋለሁ። ሰዎች ራሳቸው ጉድለት በህይወታቸው ያመጡና ባመጡት በዛ ጉድለት ሌላ ሰው ወደ ህይወታቸው በማምጣት ያንን ጉድለት መሙላት ይፈልጋሉ፣ ወይም ደግሞ ያንን ደስተኛ ያልሆነ ማንነታቸውን ደስተኛ ለማድረግ ይሞክራሉ። ሰው እናንተ ሙሉ ሳትሆኑ፣ እናንተ ደስተኛ ሳትሆኑ፣ እናንተ ቤስት የምትሉት ማንነታችሁ ላይ ሳትደርሱ የምታመጡት ምንም ቤስት የምትሉት ሰው ቢመጣ በህይወታችሁ ትክክለኛ ደስታን መፍጠር አይችልም። አንዳንድ ሰዎች አሉ በጣም የሚወዱን የሚመስሉ ነገር ግን ህይወታችንን የስቃይ ቦታ የሚያደርጉብን። እናንተ እነዛ ሰዎች ናችሁ ወይስ የሰውን ማንነት ሊፍታፕ የምታደርጉ የምታነሳሱ ባህሪያቸውን እውነተኛ ማንነታቸውን እንዲያወጡ ደስታቸው እንዲበዛ ሰላማቸው እንዲበዛ የምታደርጉ ሰዎች ናቸው ወይስ የሰውን ደስታ የሰውን ሰላም የምትነጥቁ ሰዎች ናችሁ? ይህን ነገር ራሳችሁን ልትጠይቁ ይገባል። ብዙ ጊዜ ወደ ፍቅር ግንኙነት ውስጥ ሲገባ ከዛ በፊት ራሳችሁን መጠየቅ ያለባችሁን አንድ ጥያቄ ልንገራችሁ። አሁን ያላችሁን ማንነት ታውቃላችሁ፣ እናንተ ራሳችሁን ማለቴ ነው።
እንዴት እንደምታስቡ እንዴት እንደምትኖሩ እንዴት ንጽህናችሁን እንደምትጠብቁ ምን አይነት ገንዘብ እንዳላችሁ ምን አይነት ስራ እንዳላችሁ ምን አይነት አስተሳሰብ እንዳላችሁ ምን አይነት ባህሪ እንዳላችሁ ምን አይነት ሰው እንደሆናችሁ እናንተ ታውቃላችሁ ከማንም ሰው በላይ ሶ እንበልና እናንተ ሌላ ሰው ብትሆኑ ይሄንን የምታውቁትን ሰውዬ ወይም ሴትዮ ለፍቅር ግንኙነት ትመርጡታላችሁ ወይ ትመርጧታላችሁ? አስቡት ለደቂቃ። እናንተ ሌላ ሰው ብትሆኑ እናንተን ለፍቅር ግንኙነት ትመርጣላችሁ? እስቲ ይሄንን ኮሜንት ላይ ጻፉልኝ። እኔ መርጣለሁ እኔ አልመርጥም አረ በጭራሽ ወይም ደግሞ አረ በፍጹም ሌላ ሰው እንደውም አልፈልግም እኔን የሚመስል ሰው ይመጣ ከዛው እጪ ሌላ አማራጭም አልፈልግም የምትሉም ከሆነ ኮሜንት ላይ ጻፉልኝ። ነገር ግን የፍቅር ግንኙነት ውስጥ ከመግባታችሁ በፊት ትልቁ ራሳችሁን ልትጠይቁት የሚገባው ነገር እኔ ሌላ ሰው ብሆን እኔን መርጣለሁ ወይ የሚለው ጥያቄ ነው። ምክንያቱም እኔ ያልወደድኩት ማንነት የእውነት ማን ሊወደው ይችላል? እኔ የሌለኝን ሰላም እኔ ያለኝን በጣም መጥፎ ነገር ደብቄ የፍቅር ግንኙነት ውስጥ ስገባ የፍቅር ግንኙነት ባይዘወይ ሰላማችሁን የሚያበዛ አይደለም። እናንተ የጎደላችሁን ነገር ይበልጥ እየጎላ እንዲመጣ ወይም ደግሞ ይበልጥ ኤክስፖዝ የሚያጋለጥባችሁ ቦታ ነው። የፍቅር ግንኙነት ወይም ደግሞ ትዳር ብቸኝነትን ሶልቭ አያደርግም። ብቸኝነትን መፍትሄ አይሰጠውም። ብቸኝነታችሁን እያጎላባችሁ ነው የሚመጣው። ምክንያቱም ብቸኝነት የሚሰማችሁ ከሆነ እናንተ አንድን ሰው ከምትፈልጉት በላይ እንድትፈልጉት ያደርጋችኋል። ኦብሰስድ እንድትሆኑ ያደርጋችኋል። ኦብሰሽን ምን ማለት ይመስላል? በአማርኛ ኦብሰሽን ያገኘሁለት ነገር አባዜ በትክክል ከሀሳቤ ጋር ላይገልጽልኝ ይችላል ቋንቋ ወይም ደግሞ ቃሉ ስለሆነ እንጂ። አንድ ሰው በአንድ ሰው ኦብሰስድ ሲሆን ምን ይሆናል መሰላችሁ? ራሱ ጋር ማግኘት ያለበትን ሰላም፣ ራሱ ጋር ማግኘት ያለበትን ፍቅር፣ ራሱ ጋር ማግኘት ያለበትን ጥሩ የሆነ ግንኙነት፣ ከራሱ ጋር መቀመጥ ብቻ ውስጡ ራስ ውስጥ ማግኘት ያለበትን ነገር በፍቅር ከፍቅር አጋሩ ማግኘት ይፈልግ ያኔ አንድ ሰው ኦብሰስድ ሆነ እንላለን። ሰዎች ኦብሰሽንን ወይም ደግሞ በቃ እሱ ተለክፎብኛል በኔ ሲሉ ጥሩ ነገር ይመስላቸዋል። ነገር ግን እንደዛ መርዝ የሆነ ነገር የለም በፍቅር ግንኙነት። ስለዚህ እናንተ የራሳችሁን የሆነ ሰላም ከራሳችሁ ጋር ያለውን ግንኙነት ላይ በደንብ መስራት አለባችሁ ማለት ነው። አንድ ሰው ሙሉ ሆነ የሚባለው ስለ ራሱ ትክክለኛ እውቀት ሲኖረው፣ ራሱን በትክክል መውደድና መንከባከብ ሲችል፣ ማንነቱንና አላማውን ሲያውቅ፣ ከእግዚአብሔር ጋር ከፈጣሪው ጋር ትክክለኛ የሆነ ግንኙነት ሲኖረው አንድ ሰው ሙሉ ነው እንላለን። ሌላ ነገር አይደለም። ስለዚህ አንድ ሙሉ የሆነ ሰው ራሱን በትክክል የማይወድ የማይንከባከብ ከራሱ ጋር ትክክለኛ የሆነ ግንኙነት የሌለው አንዳንድ ጊዜ ራሱን እንኳን በመስታወት ለማየት የሚፈራ ሰው በጣም ብዙ ኢንሴኩሪቲ ያለበት ሰው ከእንደዚህ አይነት ሰው ጋር ግንኙነት ሲመሰርት ይሄ ሰው መጥቶ ፓራሳይት ወይም ደግሞ ይሄ እንደ መሽገር ነው የሚሆኑት። አንዳንድ ሰዎች እንደዛ አይነት ሰው አጋጥሞቹ አያውቅም። እስቲ ኮመንት ላይ ያሳውቁኝ። አንዳንድ ሰዎች ላይ መጥተው መሽገር ነው የሚሆኑት። ተጣብቀው የዛን ሰው ህይወት ነው የሚመጡት። ልጅነታችሁን፣ ጊዜያችሁን፣ ሰላማችሁን፣ ኤቭሪቲንጋችሁን መጥተው ከዛም ደግሞ በቂ እንዳልሆናችሁ አድርገው ሌላ ኢንሴኩሪቲ፣ ሌላ ዳውት፣ ሌላ የሆነ ብዙ ነገር በህይወታችሁ ውስጥ ጭነው ደግሞ ይሄዳሉ። ስለዚህ ሰዎች ከግንኙነት በፊት የራሳቸው ሙላት ላይ ወይም ደግሞ ከራሳቸው ጋር ያላቸውን ግንኙነት በጥንቃቄ መመልከት አለባቸው። ሰዎች አንድ ትንንሽ የሚመስሉ ግን ወሳኝ የሆኑ ሬድ ፍላጎችን ልንገራችሁ። እኔ ያላንቺ መኖር አልችልም፣ ህይወቴ አንቺ ከመምጣትሽ በፊት ጨለማ ነበር፣ ደስተኛ አልነበርኩም የሚሏችሁ ሰዎች ካሉ በጥንቃቄ እነዛን ሰዎች ልትመለከቷቸው ይገባል። እነዚህ የሚነግሯችሁ ቃላቶች እናንተን ለማወደስ ነው ወይስ እውነት ያ የሚሰማቸው ነገር እውነት ነው የሚለውን ነገር በደንብ አድርጋችሁ ማጣራት ይኖርባችኋል። ምክንያቱም እናንተ ከሌላችሁ ህይወቱ ጨለማ የሚሆን ሰው እየኖረ ያለው በእናንተ ብርሃን ነውና የእናንተ ብርሃን ለእናንተ እንጂ ለሌላ ሰው በቂ አይሆንም። ምክንያቱም አንድን ሰው ሙሉ ሊያደርግ የሚችለው እግዚአብሔር ብቻ ነው ወይም ደግሞ አንድ ሰው ከእግዚአብሔር ጋር ያለውን ግንኙነት ነው
ሙሉ ሊያደርገው የሚችለው። ስለዚህ ከናንተ ከሆነ ሶርስ የሚያደርጉት እናንተን ጎዶሎ ያረጋጋችኋል። በጣም ትንንሽ ይመስላሉ፣ ደስ የሚሉ ቃላቶች ይመስላሉ፣ ነገር ግን መርዝ ያለባቸው በውስጣቸው በደንብ ለተመለከቷቸው የሚገባ መሰረታዊ ነገሮች ናቸው ማለት ነው። ሰው አንድ ሰው መቼ ነው ለፍቅር ግንኙነት ዝግጁ የሚሆነው ብላችሁ ከጠየቃችሁኝ ደግሞ በግሉ ሌላ ሰው እስካያስፈልገው ድረስ ደስተኛ ከሆነ ሰላም ከሆነ ማንንም ቢመጣ ቢሄድ ምንም የማይመስለው በራሱ ሙሉ ደስተኛ ሰላም አላማ ያለው ሲሆን ያ ሰው ለፍቅር ግንኙነት ዝግጁ ነው ማለት ነው። ምክንያቱም የሚሰጠው ማንነት የሚያካፍለው ደስታ የሚበዛለት ብርሃን ስላለ ማለት ነው። እናንተ በውስጣችሁ ያለው ነገር ወይ ይበዛላችኋል ወይ ይጎልባችኋል። የሚበዛላችሁ ለምትወዱት ሰው ስታካፍሉ ነው። የሚጎልባችሁ ደግሞ ሰዎች እናንተ ላይ ተጣብቀው ከናንተ ያንን ነገር እያገኙ ስቲል በቂ እንዳልሆናችሁ እንዲሰማችሁ ሲያደርጉ ያን ጊዜ በህይወታችሁ ሙሉነት እንኳን ቢኖር እንድትጎሉ ያደርጓችኋል። አሁንም ቢሆን እዚህ ውስጥ እንድትጠነቀቁ የመመክራችሁ አንድ ነገር እናንተ በህይወታችሁ ደስተኛ ሙሉ ሆናችሁ እየኖራችሁ በፍቅር ስም የሚለምኑዋችሁ ደስተኛ በቃ ያላናንተ መኖር እንደማይችሉ የሚለምኑዋችሁ ሰዎች ካሉ ከእንደዚህ አይነት ሰዎች እናንተ ራሳችሁ ልታርቁ ይገባል። አብራችሁ ልትሆኑት የሚገባ ሰው በራሱ ሙሉ የሆነ ልክ እንደናንተ ደስተኛ የሆነ ሌላ ራሱ ደስተኛ ለመሆን ሰላም ለመሆን ከራሱ ጋር ግንኙነት ለመፍጠር የሚቸገር ሰው ጋር ግንኙነት ከጀመራችሁ እኔ ዛሬ ነግራችኋለሁ እናንተ መጨረሻችሁ የነሱ ቦታ ላይ ነው የሚሆነው። በብቸኝነታችን ጊዜ ሌላ ዴቨሎፕ ማድረግ ያለብን አንድ ነገር ሰዎች በሚያወሩልን ነገር ስፔሻሊ ለምሳሌ ኢትዮጵያ ውስጥ የሀበሻ ወንድ ፍቅር አያውቅም ሮማንቲክ ነገር አያውቅም አይነት ነገር ብዙ ሌብሎች ሲሰጡ እንመለከታለን። በብቸኝነታችን ጊዜ በደንብ ማዳበር ያለብን አንድ ስኪል ቢኖር ሮማንቲክ ብዙ ጊዜ ሰው ሲመጣ አይደለም የምታመጡት። ለምሳሌ እናንተ ለራሳችሁ ያላችሁ እንክብካቤ እንዴት ነው? የሚያምራችሁን ምግብ ለራሳችሁ ትጋብዛላችሁ? ከራሳችሁ ጋር ጥሩ ጊዜ ታሳልፋላችሁ? ከራሳችሁ ጋር ጥሩ የሆነ ግንኙነት አላችሁ? መንፈሳዊ የሆነ ግንኙነት ከእግዚአብሔር ጋር ከፈጣሪያችሁ ጋር አላችሁ? ንጹህ የሆነ ነገር መልበስ፣ ንጹህ የሆነ ቦታ መገኘት፣ ለራሳችሁ ስጦታ መስጠት፣ እነዚህ ነገሮች ታደርጋላችሁ? ሰው እናንተ ሮማንቲክ ሰው ናችሁ ማለት ነው። ምክንያቱም ለራሳችሁ እነዚህን ሁሉ ነገር ማድረግ ትችላላችሁ። ሰው ይሄንን ነገር አብዝታችሁ ለሌላ ሰው ደግሞ ማካፈል ወይም ደግሞ ሼር ማድረግ ትችላላችሁ ማለት ነው። ስለዚህ እስካሁን ካወራ ነው የተረዳ ነው አንድ ነገር ሰዎች ከግንኙነታቸው ሰዎች ከየትኛውም ግንኙነት በፊት በራሳቸው ሙሉ መሆን አለባቸው። ሙላት ከሙላታቸው በመትረፍ ፍቅር ወይም ደግሞ የፍቅር ግንኙነት የትርፍ ነገር ነው። ከራሳችን ሲተርፍ የምንሰጠው ነገር ነው። ፍቅር ከራሳችን ጋር ኖሮ ለራሳችን ኖሮ ያንን አይነት ፍቅር ደግሞ ለሰዎች ስናትረፈርፍ ወይም ደግሞ ከራሳችን እየገነፈለ ሲወጣ ልክ እንደ ፍቅር እንደ ተቀዳ ውሃ ፍቅር በአንድ ነገር ውስጥ እንዳለ ውሃ ማለት አይደለም። ፍቅር ልክ እንደ ወንዝ ነው እየፈሰሰ የሚሄድ መቆሚያ የሌለው እየበዛ እየጨመረ የሚሄድ ነው። ሰው በውስጣችሁ ያ ፍቅር እንዳለ መጀመሪያ እርግጠኛ መሆን አለባችሁ። ስለዚህ ከሁሉ ነገር የሚበልጠው ወይም ደግሞ ከሰዎች ጋር ካለን ግንኙነት የሚበልጠው ከራሳችን ጋር ያለን ግንኙነት ነው። በሚቀጥለው ቪዲዮ ከራስ ጋር ፍቅር በሚል ርዕስ ሌላ ቪዲዮ ይዤላችሁ መጣለሁ። ለዛሬው ግን በደንብ እንድትረዱልኝ የምፈልገው ነገር ከፍቅር ግንኙነት በፊት ሰዎች ከራሳቸው ጋር ጥሩ የሆነ ግንኙነት መመስረት መሰረታዊና ከፍቅር ግንኙነት እኩል አስፈላጊ የሆነ ዋና ነገር እንደሆነ ነው። ሶ የፍቅር ግንኙነት ውስጥ ያልገባችሁ ሰዎች እንኳን ደስ አላችሁ። አሁንም ቢሆን ጊዜ ያላችሁ ራሳችሁን በዛ መልኩ ማሳደግ ትችላላችሁ። በተለይ ደግሞ ከዚህ በኋላ የምሰራላችሁ ቪዲዮ የበልጥ እንዴት ከራሳችሁ ጋር ጥሩ ፍቅር እንዲኖራችሁ እንዴት ማድረግ እንደምትችሉ ይሆናል ማለት ነው። በፍቅር ግንኙነት ውስጥ ያላችሁ ወይም ደግሞ በትዳር
ውስጥ ያላችሁ ግን ደግሞ እንደዚህ አይነት ችግር ያጋጠማችሁ ያላችሁ ሰዎች ካላችሁ እዛ ውስጥ ሆናችሁ ጊዜያዊ የሆነ የግል ጊዜን በመውሰድ እንዳልኳችሁ ጊዜያዊ የተወሰነ ጊዜ 2 ቀን 3 ቀን ሳምንት በተለያየ ጊዜያቶች ያነጣጣላችሁ በመውሰድ ራሳችሁ ላይ መስራትና ከራሳችሁ ጋር ያላችሁን ግንኙነት ማስተካከል ትችላላችሁ። በፍቅር ግንኙነት ዙሪያ ማንኛውንም የሆነ እርዳታ ስትፈልጉ ከስር በማስቀምጥላችሁ ስልክ በዋትስአፕ ልታወሩ ትችላላችሁ። በፍቅር ግንኙነት ውስጥ ደሞ ሆናችሁ ግንኙነታችሁን ማስተካከል ጥሩ የሆነ ኮሙኒኬሽን እርስ በርስ መፍጠር ከፈለጋችሁ ዛሬ አንድ ስጦታ ለእናንተ አለኝ። ወዳጅ ይሄንን ካርድ እኔ ራሴ ነኝ ያዘጋጀው ከተንስ ፕሮዳክሽን ጋር በመተባበር ሰው ምንድነው ወዳጅ ካላችሁኝ እንደምትመለከቱት ውስጡ እንደዚህ አይነት የመጫወቻ የጥያቄ ካርድን ታገኛላችሁ። በውስጡ ብዙ ጥያቄዎችን ያዙ ካርዶች አሉት እንደምትመለከቱት በጣም ብዙ ናቸው። እነዚህ ጥያቄዎች ምንድናቸው ለምንድነው የተዘጋጀው ካላችሁኝ የፍቅር ግንኙነት ትልቁ ፒላሩ ወይም ደግሞ መቆሚያው እንዳይፈርስ የሚያደርገው የሚያስተሳስረው ነገር ንግግር ነው። ሰው ብዙ ጊዜ ሰዎች ከምን ተነስተው ምን መነጋገር እንዳለባቸው ይጠፋባቸዋል። አንዳንድ ጊዜም የፍቅር ግንኙነት ውስጥ ሆነው አንዳንድ ጊዜም ደግሞ ትዳር ውስጥ ኖረው ብዙ ጊዜ እንኳን ቆይተው ደስተኛ ሳይሆኑ ወይም ደግሞ የሆነ ማውራት የሚፈልጉት ነገር አለ ግን እንዴት ማውራት እንዳለባቸው ሳያውቁ ይቀራሉና ይህ ካርድ ለእናንተ ወሳኝ ነው። አንዳንዶቹ እየተዝናናችሁባቸው እንደገና በጣም ጥልቅ የሆኑ ወሬዎችን እንድታወሩ የሚረዷችሁ ካርዶች በውስጡ ይገኛል። የዚህን ካርድ ማግኘት ከፈለጋችሁ ቦሌ ብራስ ስኩፕ አይስክሪም አጠገብ ትንሽ ሾፕ አለችን፣ እዛ ሄዳችሁ ማግኘት ትችላላችሁ። እንዲሁም ደግሞ ወዳጅ ካርድ ማግኘት ለምፈልጉ ከስር ወዳጅ ካርድ በሚለው ስልክ ቁጥር አስቀምጥላችኋለሁ፣ እዛ ላይ ማግኘት ትችላላችሁ። የሚቀጥለው ቪዲዮ የሚሆነው ከራስ ጋር ፍቅር የሚል ነው። ከራሳችሁ ጋር እንዴት ፍቅር መገንባት እንዳለባችሁ በሚቀጥለው ቪዲዮ የምሰራላችሁ ይሆናል። ይቀጥል የምትሉ ከሆነ ኮመንት ላይ ጻፉልኝ። እንዲሁም ሌላ መጠየቅ የምትፈልጉት ቪዲዮ እንሰራላችሁ የምትፈልጉበት ጉዳይ ካለ ከስር አስቀምጡልኝ። ወዳችኋለሁ። እስካሁን አብሬያችሁ የነበርኩት እኔ ሳሙኤል መንግስቱ ነኝ። መልካም ጊዜ።